እሺ ክብራት እንግዶቻችን ትራችን አክብራችሁ ስለመጣችሁ እና እናመሰግናለን። የዛሬው ባል እንደምታቁት የሆፕ ፎር ኢትዮጵያን ኮሚኒቲ የመክፈቻ ስነ ስርዓት ነው። ይህ ድርጅት ወይም ይህ ሴንተር ወይ ፋውንዴሽን እውነት ለመናገር በአንድ ሰው ጥረት በተለይ በክርስቲና ጥረት እዚህ የደረሰ ድርጅት ነው። አሁን ድርጅቱ እንግዲህ ከዚህ ወደፊት ከዚህ የበለጠ የተሻለ አገልግሎት እየሰጠ እንደሚሄድ ተስፋ እናደርጋለን። የተለያዩ ፕሮግራሞች አሉን። ዛሬ ትንሽ ፕሮግራሙ ያው ዘግየት ብለን ነው የጀመርነው፣ ይቅርታ እንጠይቃለን። እንግዲህ ሆኖም ያው የተሳካ ፕሮግራም እንደሚሆን እናስባለን። ሁላችሁም ጊዜያችሁን ሰውታችሁ ስለመጣችሁ በጣም እናመሰግናለን፣ እናከብራለን እዚህ ስለተገኛችሁ። ከዚህ በመቀጠል እንግዲህ ፕሮግራማችንን የምንጀምረው ፓስተር ታደሰን የእሳቸውን እንግዲህ ቡራኬ በማግኘት ይሆናል። እንግዲህ ፓስተር ታደሰን እንግዲህ ጋብዛለሁ ወደዚህ። አመሰግናለሁ። እግዚአብሔር ይመስገን። እግዚአብሔርን ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግናለን። እኔ ፓስተር ታደሰ መኩሪያ እባላለሁ። የማገለግለው በኢትዮጵያ መድኃኔዓለም ኢትዮጵያን ኢቫንጀሊካል ቸርች ነው። ቸርቻችን ሜን ስትሪት ኤንድ ጀራርድ 43 ከምበርሊ አቨኑ ያለ ነው። ዛሬ እዚህ ቦታ ላይ ታድሜ ይህንን ነገር ይህንን አገልግሎት ለእግዚአብሔር ለመስጠት እነ ክርስቲና ሲጋብዙኝ በታላቅ ደስታ ነው የመጣሁት። ምክንያቱም እንዲህ አይነት ነገር በኮሚኒቲያችን ውስጥ አስፈላጊ ነው። ብዙዎች ኢንፎርሜሽን በማጣት በተለያየ ነገር ስለሚገቡ ይህንን ኢንፎርሜሽን ለመስጠት የሚያስፈልገውን ነገር ለመርዳት እንዲህ መሰባሰብ ትልቅ እድል ነው። ከዚህ ሁሉ በላይ ደግሞ አስጀምሮ ማስጨረስ ለሚችለው ለእግዚአብሔር አደራ መስጠት ከዚህ በላይ ትልቅ ነገር የለም። ሰው ይጀምራል፣ እግዚአብሔር ሲረዳው የጀመረው ሰው በእግዚአብሔር እርዳታ ይጨርሳል። ስለዚህ ወገኖቼ ይህንን ሆፕ ኢትዮጵያን ኤንድ ኤርትራን ኮሚኒቲ በእኛው መካከል በእህታችን ተጀምሯል። እግዚአብሔር ደግሞ ወደ ፍጻሜ እንዲያደርሰው መድረስ ወደሚገባቸው እንዲደርሱ ያለ ምንም መቆጠብ በቃ ምንም ይህ ምንም አይነት ገደብ ሳይኖር ቋንቋ ገደብ ምንም ነገር ገደብ ሳይኖር ለብዙዎቹ ለመድረስ እንዲችሉ የሁላችሁም ጸሎት እግዚአብሔር የሁላችንንም ጸሎት ይሰማልና። ምክንያቱም የአንድ ሰው ጸሎት አለም እግዚአብሔር የሚሰማ የሁሉንም ሰው ጸሎት በቋንቋ የሚጸልየውን እግዚአብሔር ይሰማል። ስለዚህ ሁላችንም ወደ እግዚአብሔር እንድንጸልይ ጋብዛችኋለሁ። እንግዲህ ይሄ አገልግሎት የተጀመረው ፌብራሪ 2022 ነው የተመሰረተው። ከ200 በላይ አባላት አሉት። ወደ 600 ሰዎች በዚህ ቦታ ላይ ተረርተዋል። ይሄ ትልቅ እድል ነው። አሁን ነው ፌብራሪ ከተጀመረ። ስለዚህ ይህንን ማየት ትልቅ እድል ነው። ስለዚህ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ይህን ላደረገ ለእግዚአብሔር እስቲ ሁላችንም እናጨብጭብ አንድ ጊዜ። ይህን የሚያደርግ እግዚአብሔር ብቻ ነው። አዎ፣ የሰው ጉልበት የሰው አቅም አይችልም። እውነቴን ነው የምነግራቸው። እግዚአብሔር ካልረዳ እግዚአብሔር ፊት ቀድሞ ነገሮችን ካላከናወነ አይሆንም። ስለዚህ ለጀመረችው ለክርስቲና እግዚአብሔር ጉልበት ይሁናት፣ አብረዋት ላሉት ለሚሰሩት እግዚአብሔር ጉልበት ይሁናቸው። ምክንያቱም ብዙ ነገር ነው ፌስ የሚያደርጉት ወገኖቼ፣ ያው እንደተዋወቃለን ብዙ ነገር ፌስ ስለሚያደርጉ ያንን ሁሉ አልፈው የሚሄዱበት የፍቅር ጉልበት እግዚአብሔር ይስጣቸው። ምክንያቱም ፍቅር ነው የሚያሸንፈው። ፍቅር ካለ ፍቅር ማንኛውንም ሰው ይገዛል፣ ማንኛውንም ሰው ያንበረክካል፣ ማንኛውንም ሰው ወደ መስመር ያስገባል። ስለዚህ እነሱ በፍቅር ሆነው የሚመጣውን ሰው በብዙ ችግር ነውና የሚመጣው ሰው ደግሞ አንድ ነገር ይፈልጋል። ከምንም ነገር ይልቅ እዚህ ከተማ ምግብ አይራብም፣ ሰው ፍቅር ግን ይራባል። እንዴት ነው ወንድሜ የሚለውን ይራባል። እንዴት ነው እህት የሚለውን ይራባል። ስለዚህ በዚሁ ላሳስባችሁ የምወደው አንድ ነገር፣ እኛ ኢትዮጵያውያን ኤርትራውያን ስንገናኝ ሰላም ከማለት አትቆጠቡ። ሁልጊዜ እንዲህ ይሉኛል፣ አንተ ዛሬም ሰላም ትላለህ እንዴ? 18 19 ዓመት ይሉኛል። ሰላም ማለት ታዲያ የእግዚአብሔር አይደል እንዴ? ሰላም በሉ እኮ ነው የሚለው። ባህላችንም ነው ደግሞ። እስቲ ሂዱ በየትም ምድር ላይ ሄዳችሁ እንደምን አደርክ ስትሉት እግዚአብሔር ይመስገን የሚለው እኛ ህዝብ ላይ ነው የምታዩት። ሌላው ግን ሞኒንግ ግን ሞኒንግ ግን ሞኒንግ ግን ሞኒንግ ሁሉም ይባባላል፣ ግን እግዚአብሔር ይመስገን የሚል ማንንም አታገኙም። ስለዚህ ይሄ እኛ እግዚአብሔር የሰጠን ትልቁ በቃ ማንም ሊወስድብን የማይችል ከስንት ዘመን አብሮ የመጣ ትልቅ ሀብታችን ስለሆነ እባካችሁ ሰው ስታገኙ እንዴት ያው አባዬን መጀመሪያ ለማድረግ ነበረ። ትራንስፖርት ስላልተመቻቸልን ትንሽ ሌት ስለሆኑ
መዝጊያውን ያረጉልናል ብለን ነው ያው ማስቀደም የነበረብን እሳቸው ነበር ይቅርታ እንላለን ሁላችሁንም በቀድሚያ ጥሪያችንን አክብራችሁ ሁላችሁም እዚህ ድረስ ስለተገኛችሁ እጅግ በጣም ከልብ እናመሰግናለን በእኔም በሆፕም ስም በመቀጠል ደግሞ ይሄ ፕሮግራም ሰክሰስፉል እንዲሆን ያረጉ ጎናችን ያሉ በጉልበትም ቢሆን በብርም በሐሳብም እንዲሁ እቃ ኮንትሪቢዩት በማድረግም ሁላችሁንም ከልብ አመሰግናለሁ አብዛኛውን እንግዲህ በዝርዝር ለማቅረብ ሞክራለሁ በኋላ ላይ ስሜ እንደምታውቁት ክርስቲና ይባላል ትንሽ መድረክ ፈራለሁና ብንቀጠቀጥ ምንም እንዳትሉኝ አደራ ስሜ ክርስቲና ይባላል የሆፕ ፎር ኢትዮጵያን ኤርትራን ኮሚኒቲ መስራች ነኝ ወደ ራሴ ትንሽ ልመለስና ባክግራውንዴን ለመናገር ያህል አጠራርጌ ስናገር ከዚህ በፊት በልጅነት የተጀመረ ስራ ከዛ ረዘም ላለ ጊዜ ከሮቤርቶ ካቫሊ ጋር በኢንተርናሽናል ሞዴልነት በማገልገል የተለያየ ሀገር ስዞር ቆይቻለሁ ከዛ በኋላ በመቀጠል ደግሞ በሶሻል ፕሮብለም እና ሜንታል ሄልዝ ኢሹ ላይ ያለውን ችግርና ያለውን ጥምረት ምክንያት በማድረግ በናሆ ቴሌቪዥን ከተለያዩ ሳይካትሪስቶችና ከናሆ ቲቪ ጋር በመተባበር ከሁለት አመት በላይ እዚህ እስከመጣ ድረስ ሰርቻለሁ ማለት ነው በዚህ ፕሮግራም ምክንያት ከ1000 ሰዎች በላይ ችግር ላለባቸው ሰዎች በነጻ ያው ቀላልም ሆነ ከበድ ያለ የአይምሮ ችግር ላለባቸው ሰዎች ተደራሽ ሆኗል ማለት ነው እዚህ ከመጣው በኋላ እንግዲህ ሆፕ ሚሊዮን ስም የመሰረትኩበት ምክንያት አብዛኛዎቻችን ወደዚህ ሀገር ስንመጣ ሆፕ ይዘን ነው የምንመጣው ተስፋለን የተሻለ ነገር ለማግኘት ከዛ ግን ምናልባት ኤግዛጀሬት አድርገን አስበን ነው የምንመጣው ያለውን ስትራግል አናቀምና ያለው ተስፋ ምናልባት ከመጣን በኋላ ባለው ስትራግል ምክንያት ሆፕ ይቀርና አብዛኛዎቻችን ወደ ስትራግል እንገባለን ማለት ነው እኔ መጣሁት ፌብሩዋሪ 2020 አካባቢ ነው ከዛ ከመጣው በኋላ ሆቴል ነበር ያረፍኩት ብዙም ማቀው ነገር አልነበረም እርጉዝ ነበርኩ የሰባት ወር እርጉዝ ከዛም ያው ሆቴል ወልጄ ከዛ በኋላ ለጠበቃ ራሴ ከፍዬ አመሰግናለሁ እንግዲህ ክርስቲና የጀመረችው እንደዚህ መሰባሰብ በተለይ ከረጅም አመታት ጀምሮ እንደዚህ አይነት ስብስብ ታይቶም አይታወቅም በተለይ ደግሞ በአሁኑ ሰዓት መንግስት በተገለባበጠ ቁጥር ኢትዮጵያውያን ወጣት ወገኖቻችን ልጆቻችን ትንንሽ ወንድሞቻችን ተሰደው ወደዚህ መጥተዋል እነዚህ ሰዎች እነዚህ ወጣቶች በምን አይነት መንገድ እንርዳ አዲስ መጪዎች እንግዲህ ከዚህ በፊት በኮሚኒቲ ነበር ግን ይሄም part of community ነው part of ክርስቲና ጀመረች እንጂ part of hope for ethiopia በጣም ቀላል ስራ አይደለም እየሰራ ያለው እኔም ምስክር ነኝ በዚህ አጋጣሚ በራሴ ፈቃደኝነት ቦርድ ላይ ነኝ ያለሁት ለዚህ ነው ሮጥ ብዬ መጣው እንደ ብርሃን ቲቪ አይደለም እንደ ቦርድ ነው እዚህ ጋር የመጣሁት እና እንደዚህ አይነት ፕሮግራሞች ሲሰሩ በተለይ ተክለ ሚካኤል እዚህ ከተማ የታወቀ ጠበቃ ነው የብዙዎቻችሁን ኬዝ ያዘ ቢሆንም የኔን አልያዘም እኔ ነኝ የሱን ኬዝ ያዝኩት ቢግ ሰፖርት ነው የሚያደርገው ለኮሚኒቲው ትልቅ እርዳታ ያደርጋል በተለይ አሁን ለምሳሌ ይሄንን ከአመት በላይ ይሄንን ለሆፕ ፎር ኢትዮጵያ ሙሉ ክፍያውን ከፍሎ ስፖንሰር ያደረገው እሱ ነው አጨብጭቡለት የቀላል ነገር አለ $20 ማዋጣት ያቃተው ይሄ ግን ይሄ ለወገኔ ለልጆች ይሄ ካምቢ የራሱን ህይወት መኖር ይችላል ቀላል ነገር ብዙ ሺህ ብር ነው ይሄንን እርዳታ አድርጓል ተክሌ ለኮሚኒቲው መልእክት ማስተላለፍ አለበት ስለዚህ አሁን እኔ ነኝ ተክሌ የምጠራው የለና ብዙዎች በነገራችን ላይ ብዙዎችን ተቀብሏል ተክሌ ብዙዎችን ረድቷል ግን አሁን ደስ የሚለው ነገር እኛ ላይ የነበረውን በርደን ክርስቲና ሆፕ ፎር ኢትዮጵያ ብላ አቋቁማ ከላያችን ወርዷል ማለት ነው ኤኒዋን ለቤት የፈለገ የተቸገረ ኬዝም ያስፈልገው ሁሉም አሁን ቀጥታ ወደ ክርስቲና ነምበር ነው የምንሰጠው ግን እሷ ብቻዋን አይደለም መሆን ያለባት ሁላችንም መተባበር አለብን ለምሳሌ ከቅድስተ ማርያም ቤተክርስቲያን ካቴድራል ዋናው ባስተዳደር ደረጃ ያለው አቶ አለማየሁ እዚህ ያለ ደስ የሚል ነው ሌሎችንም አሉ እዛ አካባቢም ስፖንሰሮችም አሉ ሌላው ደግሞ ወጣት አቤል ጠበቃ የዚህም ስፖንሰር ነው አቤል አክቹአሊ አባቱ የኔ ጓደኛ ናቸው ኢትስ ኦኬ እና ለአቤልም አጨብጭቡለት በደንብ አድርጎ ነው ስፖንሰር ያደረገው
እዚህ ጋር ደግሞ በጋዜጠኝነትና በአስተዋቂነት ሙያሌት እመቤትንም በደንብ አድርጋችሁ ተቀበሏት። እመቤት አዎ፣ የጠበቃ ተክሌ ዋና ጸሐፊ ኬዝ ሲደወልላት ብድግ ቶሎ የምታደርገው እዛ ጋለች። ምክንያቱም አሁን ካላጨበጨብንላችሁ በኋላ ኬዝ እዛችሁ ስትሄዱ ዜሮ ነው፣ ስልክ አያነሱም። ኤኒዌይ አዲስ የመጣችሁም እዚህ የቆያችሁም ሁሉ አብረን ከሆንን ለውጥ እናመጣለን። አብረን የግዴታ መሆን መረዳዳት አለብን። ኮሚኒቲ ሰርቪስ ይሄ ነው። ኦኬ ይቅርታ። እዚህ ደግሞ ላፕቶፑን ኮምፒውተሩን በሙሉ በነፃ ብራንድ ነው አምጥቶ ዶክተር ፍስሐ ያዕቆብ ይባላል፣ መምህር ነው ዩኒቨርሲቲ። እየመጣ ነው፣ መንገድ ላይ ነው። ለእሱም አጨብጭብለት፣ ለፊሽ ጓደኛችን ነው። እንግዲህ ይሄ ሁሉ ኢትዮጵያዊ ካለ ብዙ መስራት ይቻላል ማለት ነው። እዚህ ደግሞ ሀበሻ መሐመድ የኢትዮጵያ ማህበር ኮሚኒቲ ሰራተኛ ነው። እዛው በአስተዳደር ደረጃ እየሰራ ነው ያለው። አንዳንዴ ስልክ አያነሳም ቢሉትም ኢሶኬ ያነሳል። ግን ያው ኢትዮጵያ ማህበርም ሁሉ ከነ ችግሩ የኛው ነው፣ የኢትዮጵያውያኖች ነው። ስለዚህ በተለይ አሁን ወጣት ትውልድ ወደዚህ በጣም ብዙ ተመልከቷቸው፣ ፎር ኢትዮጵያ የለበሱ ዳር ያንግ ናቸው። እኔ የምመኘው አገራቸው ላይ ተምረው እንዲሰሩ ነበረ። እንግዲህ አልሆነም። ሲርባችሁ ሲጠማችሁ ላቬጋን ቬጅቴሪያን ባንቺ ክንዴ ሬንዴቮ ሶስተኛ ስፖንሰር ናቸው። ደ ሜን ኢምፖርታንት ደጋግሜ የምናገረው ሁላችሁም ስትሰሙ አዲስ የመጣ ሰው ካለ መተባበር አለብን፣ መደዋወል መጠየቅ አለብን። ይሄ በጣም በጣም ኢምፖርታንት ነው። ከዚህ በፊት ማልዋሻችሁ በጣም ብዙ ሰው እኔ ጋ ይደውል ነበር። አሁን ለኮሚኒቲ ነበር የምንሰጠው፣ አሁን ደግሞ ክርስቲናም አለች። ስለዚህ ክርስቲና ይሄ ድርጅት ዝም ብሎ በባዶ አይደለም የሚንቀሳቀሰው፣ በስፖንሰር ነው። መንግስትም ደግሞ በደንብ ይሄ ትንሽ የህግ እንትን የምትችሉ ሰዎች ካላችሁ እርዱ እርዱ። ትንንሽ ከረዳን ጥሩ ውጤት እናመጣለን። ምክንያቱም እኔ ብዙ ኮሚኒቲዎች ጋር ሰርቻ አይቼዋለሁ። የስሪላንካ ኮሚኒቲ፣ የህንድ ኮሚኒቲ፣ የጣሊያን ኮሚኒቲ፣ ይሄ ሊትል ኢታሊ ሊትል የሚባለው በኮሚኒቲ ደረጃ ይተዋወቃሉ። አብረው ነው ሻይ የሚጠጡት። እኛ ጋር ግን እንደዚህ የለም። አሁን መኖር አለበት። ይሄ በጣም በሲሪየስ ደረጃ ነው። እሙዬ እንደዚህ አይነት አስተያየት ካለሽ አንድ። አመሰግናለሁ። እንደምን ዋላችሁ? ብዙ ዝግጁ አይደለሁም ለነገሩ፣ ስለዚህ አይነት ነገር ለመነጋገር ዝግጅት አያስፈልግም። ምክንያቱም ይሄ ችግር የሁላችንም ነው። ቅድም ለነ ብሌን ለነሱ ሼር እያረኳቸው ነበር። እዚህ ከተማ ውስጥ አዳዲስ ልጆች መጥተው መግቢያ መውጫውን የማያውቁ ሱቅ መሄድ 3 ዓመት ያለችበት ቤት ውስጥ እየኖረች መታ ልጅ ወልዳ ሰፈሯ ያለው ሱቅ ኖፍሬልስ ምን እንደሆነ የማታቅ ልጅ ከ3 ዓመት በኋላ አግኝቻለሁ። 3 ዓመት ሙሉ ቤቷ ውስጥ ቁጭ ብላ በጣም ነው አቢዩዝ የምትደረገው። ባሏ የሚደበድባት ናት። ይዛት የመጣችው ልጅ አድጋለች። በሆነ አጋጣሚ አግኝቻት እኔ ለስራ ሄጅ ያየኋት እና ከዛ በኋላ ወደ መሄድ የሚገባው ሄድኩኝ ለህግም፣ ምክንያቱም ኢትዮጵያዊትም ባትሆንም ሰው ነች፣ እንደ ሰው ማግኘት ያለባት የህግ እንትን ስላለ ሄድኩኝ። ነገሩ ሲሳብ ሲሳብ ሶስተኛ ሚስቱ አድርጎ ነው ያመጣት። የምታውቀው ነገር የለም ኢትዮጵያዊ አታውቅም። ማት ረጅም ነገር አለው። ይሄ አሁን ከሰማሁት ከማውቀው ነገር ሁሉ አንዱን ነው። ቅድም ከነ ብሌን ጋር ሼር ሳረጋቸው ትዝ ያለኝን የምነግራችሁ እንጂ ብዙ ችግር አለ። ስለዚህ መሆን ያለበት በመጀመሪያ ደረጃ ህብረታችንን አንድነታችንን ኢትዮጵያውያንን እስካልን ድረስ ኢትዮጵያን የሚመጥን እናርገው። ኢትዮጵያውያን ደግሞ ቅድም እንደበሳቸው እንደተነገረው እኔም እንደማምነው የተለየ ጸጋ ያለን ሰዎች ናቸው። በዚህ ማንም የሚከሰኝ የሚጠይቀኝ ቢመጣ ግድ የለኝም። ኢትዮጵያዊት ስለሆንኩ የተለየ ሆነኝ። አዎ፣ ምክንያቱም ማንነቴ እሱ ነው። ስለዚህ እንገናኝ። ስትቀርቡ ስታዩት ብዙ ችግር አለ። ለምሳሌ እኔ አሁን ከዚህ ጋር ተያይዞ ውመንስ ሄልዝ ኢን ውመንስ ሃንድ የሚል የእርዳታ ድርጅት አሰልጥኖኝ አሁን ለኢትዮጵያውያን የጤና አምባሳደር ሆኛለሁ እና የዛሬ ሳምንት ወርክሾፕ ነበረኝ። የሚሰራው አሁን ትልቁ ነገር ምን ላይ ነው መሰላችሁ? አዳዲስ ልጆች መጥተው ኢደር ወይ አርግዘው ነው የሚመጡት ወይ እንደመጡ ነው አርግዘው የሚወልዱት። አስቡት፣ እኛ ሀገር ሴት ልጅ አርግዛ ስትወልድ በኮሚኒቲ ነው የምትታረሰው። እድሩም እቁቡም እናትም አባትም ሁሉ ቤተሰቡ አራሽ ነው። እዚህ ይመጡና አንድ አፓርትመንት ውስጥ ይቀመጣሉ። ምንም የሚያውቁት ነገር የለም። ልጆቹ በየቤቱ ተዘግተው በእርግዝና ጊዜ የሚመጣው የስኳር ህመም መጥፋት ሲገባው ቋሚ ህመም ይሆናል። ከዛ በኋላ ደግሞ የመንፈስ ጭንቀት ይታመማሉ። ይሄ የምነግራችሁ ታሪክ ዝም ብሎ ለመንገር እንዳይመስላችሁ፣ እግዚአብሔር ነው ምስክሬ። እዚህ ከተማ ውስጥ
መስማት የሚዘገነናችሁ ችግር አለ በየቤቱ። ስለዚህ እንደ ምሳሌ ነው ይሄን አንድ ሁለት እናገረው። እንገናኝ፣ እንሰብሰብ፣ እንረዳዳ። ማንንም ምንም ይሁን ሰው ሰው ስለሆነ ነው መረዳዳት ያለብን። እላለሁ መልእክቴ ይሄ ነው። ብርሃን ስለጋበዝከኝ አመሰግናለሁ። እነ ክርስቲና በርቱ። እግዚአብሔር እንግዲህ ምንድነው የልብ መሻት ከሰው ነው መፈጸም መስራት የቃል ፍሬ ደግሞ ከእግዚአብሔር ነው። ያልተጀመረ ነገር አያልቅም፣ የተጀመረ ነገር ደግሞ ያልቃል። የበለጠ በእግዚአብሔር ደግሞ ተባርኮ ያልቃል። እግዚአብሔር ይስጥልን። ስለተጋበዝኩ ስለመጣሁ ስላገኘኋችሁ በጣም ደስ ብሎኛል። እግዚአብሔር ይስጥልን። አመሰግናለሁ በጣም በጣም ቴንክ ዩ ስለመጣችሁ ሁላችሁንም። ውጭም እዛ ያላችሁት አቤል አለ። አቤል ሎየር ነው እና አንዱ ትልቁ ስፖንሰራችሁ መሰለኝ አይደለም። ስለዚህ ሞቅ አድርጋችሁ አጨብጭቡለት። አቤል ለአቤል ኮሚኒቲያችን ውስጥ ብዙ ኢቨንቶችን ባለፈው የዛሬ ወር አካባቢ ያዘጋጀነው ኢትዮጵያን ዝግጅትም አንዱ ስፖንሰራችን ትልቁ አቤል ነውና ቢዝነስ ፒፕል እንደዚህ ኢንካም ጀነሬት ነው ኢንካማቸው ያደገ ሲመጣ ቢዝነሳቸው ያደገ ሲመጣ ኮሚኒቲያቸው ላይ ኢንቨስት ማድረግ አለባቸው አለብን። ስለዚህ ልናመሰግናቸው ይገባል ማለት ነው። ከዛ በተረፈ ቅድስት ማርያም ቤተክርስቲያን ጋሻ አሌክስ ስለያየው ደስ ብሎኛል። ቢኒያም ፓስተር ታዴ እንደዚህ በጣም ደስ ብሎኛል። ገበየው ከዛ በተረፈ ክርስቲና በጣም ጎበዝ በርቺ። እመቤትም አበሻም አበሻ ኢትዮጵያ ኮሚኒቲ ውስጥ ሰራተኛችን ነው። ሶ ኤኒ ጉዳይ ካለ አበሻን በደንብ የያዙት መንገዱን ያቃናላችኋል ማለት ነው። ከዛ በተረፈ ያው ኮሚኒቲያችን ውስጥ ትልቅ ጋፕ አለ። የሰርቪስ የአገልግሎት ሰዎች መጥተው በጣም ይቸገራሉ፣ ይጉላላሉ፣ ይንገላታሉ። ዘ ፈርስት ቱ ስሪ ዊክስ በጣም ስትረስፉል ናቸው ለአዲስ መጦች። አይሊን አይ አም ቶኪንግ አባውት ዘ ቻሌንጅስ ኒው ካመርስ ፌስ ኢን ዲስ ካንትሪ I was, you know, myself, I came in 2005. I came as a permanent resident, actually. I was sponsored as a refugee, and I had income. I was given some money. I had shelter. But still, it was very difficult. The first 3 weeks, I remember I was crying at some point. And I even said, no, I want to go back to Ethiopia, you know, because usually I am a very community involved person, and when I came here I did not know anybody, and it took me 2-3 weeks to meet new people, I mean other people, Ethiopians, and so I know it, I personally know the difficulty refugee claimants face, and so this is a very very important step you took actually Christina and ጓደኞችሽ በሙሉ በጣም ትልቅ ትልቅ በእውነት ጋፕ ያለበት ቦታ ላይ ነው። አይ ፐርሰናሊ በመወከርም በተለያየ መንገድ ስቲል ጋፕ አለ። አይ አም ኤ ቢዝነስማን ሶ አት ዘ ኤንድ ኦፍ ዘ ዴይ ፕሮፊት ካላገኘሁኝ ጀስት አይ ዶንት ኬር ተዋለው ማለት ነው። ሶ እንደዚህ እንደናንተ አይነት ሰዎች ሲመጡ ግን በጣም ኢት ኢዝ ኢዚ ስፖንሰር ለማድረግ ፈንድ ለማድረግ። ሶ ቻሌንጆች ይኖራሉ። አንዳንድ ሰው አለ በጣም ዝም ብሎ አቃቂር የሚያወጣ የሚተች ሰው አለ። ብዙ መንቀፍ ለማዱ ሆነ በተለይ ኢትዮጵያ ላይ ብዙ እሱ ነገር በብዛት አለ። ስለዚህ እንደሰ ነገር ሊያጋጥም ይችላል፣ ግን በፍጹም እንዳት ዲስከሬጅድ እንዳትሆኚ። ዊ ሃቭ ቱ አርን ኢት አክቹአሊ ኦኬ። ሶ እዚህ ሀገር መጥቶ ሁሉም ሰው 5 6 አመት 7 አመት ፈክቶ ነው ሰክሰስፉል የሚሆነውና የተወሰነ ጊዜ ይፈጃል። ዋንስ ግን ኢስታብሊሽድ ኮንክሽ በኋላ አይ ሚን ከዛ በኋላ ምንም በቃ እንደኔ ማበድ ሁሉ ትችያለሽ። ማንም ሰው ምንም ሊያደርግሽ አይችል። የፈለግሽውን ትጽፊያለሽ፣ የፈለግሽውን ትናገሪያለሽ። ማንም ቢልሽ የሚከፍል ሰው ስለሌለ በቃ በነፃነት ትኖር ያለሽ ማለት ነው። ኦኬ ሶ እና በርቱ። በእኔ በኩል የምችለውን ሁሉ አደርጋለሁ። ብዙ ሰዎች አሉ በእውነት ናአመለ በጣም ኮሚኒቲ ጉዳይ ውስጥ በጣም ኢንቮልቭድ ናቸው፣ ይሳተፋሉ። ባለቤቷም እንደሱ ሌሎች ሰዎችም አሉ በጣም ብዙ። ያለመገጣጠም ጉዳይ ነው እንጂ በጣም ብዙ ሰዎች አሉ መርዳት፣ ማገዝ፣ መዝራት የሚፈልጉ ማለት ነው። ስለዚህ በርቺ፣ በእኛ በኩል አለን፣ እናግዛለን። ሌላ ምንድን ነው ሌላ ኮሚኒቲ ውስጥም ደግሞ ኦፍኮርስ ይሄ ሰፖርቲቭ ሮል ነው የሚጫወተው። ለኢትዮጵያን አሶሲሽን ሰፖርት ማድረግ ነው። አንዳንድ ሰዎች እንደ ኮምፔቲቲቭ እንትን አድርገው የሚያዩት አሉ፣ ወይ ራይቫል አድርገው። ዛት ኢዝ ኖት ራይት አክቹዋሊ። ይሄ ሰፖርቲቭ ሮል ነው የሚጫወተው። ሶ በነገራችን ላይ ከዚህ በኋላ ዛሬ የቮለንቲርስ አፕሪሺየሽን ዴይ አለ 5 o'clock ላይ። እዚህ አብዛኞቹ እዚህ ያሉ ሰዎች ቮለንቲርስ ሆነው አገልግለዋል። አጨብጭቡላቸው እስቲ። ብዙ ቮለንቲርስ አሉ እዚህ ውስጥ እነግዛቸው። የዛን ቀን ሁለት ቀን ሙሉ እነ አዲሱ ጋርቤጅ በመሰብሰብ
ሴኩሪቲውን በመጠበቅ የተሳካ ኢቨንት እንድናዘጋጅ አድርገውና ረድተውናል። አክቹዋሊ አብዛኞቹ እዚህ የምትመለከቷቸውና በኋላ ሰርቲፊኬት እንሰጣቸዋለን ኦፍ ኮርስ ጀስት እንዲሪኮግናይዝ ለማድረግ ማለት ነው። ከዛ በተረፈ ፖለቲካ ለጨምርበት ይቀር ኖ ፖለቲካ ይቀርብና አክቹዋሊ ጋሽ አሌክስ ራሱ ፖለቲካ ፖስት አርጎ አይቼው ቀደም እንደብ ነው ካሌክስ ዘለበረ የሆነ የዘትለ ቲፒኤልኤፍ መሰለኝ አክቹዋሊና እንደ ጋሽ አሌክስ እንደት ዘሪ እና ኤኒዌይስ ለጨዋታ ያለው ሶ በርቱ ኤንድ እንትን አንዳንድ ጊዜ አትቀየሙ ቅር አትሰኙ ሰዎች አንዳንድ ጊዜ ሊናገሩ ይችላሉ ጀስት እንደ ቀልድ ማለፍ ነው ንቆ መተው ነው አክቹዋሊ አይታችሁ እንደሆነ አሁን ፌስቡክ ላይ በጣም ጽሁፍ ጽፍ ብዙ አስተያየቶች ስድቦች ምናምን አሉ አለካቸውም ሁሉ ዲሊት ሁሉ አላደርግም ብሎክ ሁሉ አላደርግም ኢትስ ኦኬ በቃ ሰዎች መብታቸው ነው ዛት ፋይን ዩ ኖ ብሎ መተው ነው ንቆ መተው ነው ማለት ነው አለመቀየም ነው ቂም አለመያዝ ነው። ከዛ በተረፈ አገራችን ደግሞ በጣም ትፈልገናለች በጣም ቻሌንጂንግ የሆነ ታይም ነው ያለነው ኢትዮጵያ ኢዝ ኢን ቬሪ ዲፊካልት ሲቹዌሽን አት ዲስ ታይም አይሊን አይ አም ሹር ዩ አር ፎሎዊንግ ዘ ኒውስ ቢኮዝ ኦፍ ዘ ሲቪል ዋር ኤንድ አይ ዋዝ ሆፒንግ ላስት ዊክ the peace process would proceed and we would see something but unfortunately it did not succeed for now but I still hope and but agarachin tfelignalech in many ways in diplomacy lion ichilal economically lion ichilal magaz merdat allebin even financially telayayu inda ekna side drigtoch allu fundraise bemadrek tasatefu I think this week or next week I mean November 12 masale fundraising gale lemsale tasatefu and November 12 በነገራችን ላይ ብርሃን ቴሌቪዥን በጣም ያልተዘመረላቸው ሂሮስ የሚባሉት አይነት ነው አጫውጨውለት ለብርሃን ቴሌቪዥን በጣም ብሬ በጣም በእውነት የዛሬ 2010 ነበር አይቴሎርተኛ ጊዜ መጣውተኝና የG20 ሰልፍ ነበር የዛን ጊዜ ፕሮቴስት መለስ ዜናዊ ነፍሱን ይማረውና yes ይማረው አይ ሚን ይቅርባይ መሆን አለብን ያን ጊዜ መጥቶ ተቃውሞ ወተን ነበርና ብሬ አይ ሪሜምበር you know በቢዝነሳቸው እንደ ብራኑ ያለ ሰዎች እዚህ አይነት ቦታ ሲመጡ they give up their money actually income okay ምሳሩትን ስራት ተው ነው literally ይመጡ አሁን ነው በትርፍ ሰዓት ነው በትርፍ ጊዜ ነው ቀዳሚ እናውድ that is not the case for ብራኑ ማለት ነው not only እዚህ ብቻ አይደለም ቤተክርስቲያን በሉት የሰልፍ በሉት ፈንድሬዚንግ በሉት ብዙ ቦታ ላይ ይገኛል ማለት ነው so አንዳንድ ጊዜ ባበሳጨኝ እስቲ አጨብጨውለት ግን አጨብጨውለት ለብሬ ወጣው ስለ አጨብጨውለት ወጣው okay so ከዛ በተረፈ ይሄን ኦፊስ እዚህ ጋር ዩኒቲ ፎር ሂዩማን ራይትስ ዲሞክራሲ ነው እንደዚሁ ኦፊሱን ከፍቶ ተጠቀሙበት ብሎ የሰጠው ለዩኒቲ ማጨብጭውላቸው በጣም ላለፉት ኢሳያስ ሌላ ጎበዝ ወንድማችን ነውና አይ ቲንክ አስረዘምኩትኝ መሰለኝ yes ወደዛ መሄድ አለብኝ እንደምታውቁት ሊቀመንበሩ የኢትዮጵያ ኮሚኒቲ እንዴ ነው ንግግር እንኳን አላረግም I just wanted to introduce myself Abel Balalo. My firm is Jirata Law Professional Corporation. Don Mills and Eglinton, Winford Delaney Alano. We've been there for about 5 years. Before that, I was at Young & Shepherd, practicing strictly personal injury. But now we do real estate. We focus on real estate. If you're buying or selling transactions, if you're buying businesses, we also do business transactions. We do wills and estates. I know a lot of people in our community don't have wills or power of attorneys. And it gets complicated if you don't have that. So give us a call and we'll guide you through the process. We do simple divorce, family. We do a large area of practice. We have a strong team of 5. So come visit us at Winford. Thank you. ብዙ ስራ ሰርተናል በዚህ ባጭር ጊዜ እንኳን ብርሃን ቲቪ በጣም ላመሰግነው ፈልጋለሁ ላስት አሁን በስፖንሰርሺፕም ዙሪያ ቢሮአችን መጥቶ ብዙ ነገር እርቶን አላማውን ማቃለሁ ምን እንደሚያስብ ለዚህ ላለው ኮሚኒቲም ፕሮጀክቶች ብዙ ያወራን ነበር እና እሱን ማመስገን ፈልጋለሁ ተክሌም በጣም ኮሚኒቲያችንን የሚረዳ ሰው ነው ሌላው እንት ማለት ፈልገው እዚህ ኮሚኒቲ ላይ ያለው ችግር ኢቭን ሁለት ኮሚኒቲ አይበቃውም ኢቭን 10 ኮሚኒቲ ራሱ ቢመሰረት ያበሻው ችግር በጣም ብዙ ነው ኢቭን እኔና ክርስቲና እንኳን የሆነች ሴት የረዳናት ወደ 3 ቶር የፈጀ ኬዝ ነበረብን አንድ ኬዝም ታስታውሽ ከሆነ ማለት ነው እና አንዳንዴ ደግሞ ምንድነው ኢቭን የገንዘብ እርዳታ አይደለም የኛ ሰው የሚፈልገው አልትል ቢት ሜንታል ሰፖርት ራሱ በቂ ነው የሆነች ሴት ቢሮ መጣችና አለቀሰች
ምንድነው ምን እኔ በቃ ሆነ ነገር ሰው ደብድዋት ነው ምናም ዘራፍ በቃ ኢትዮጵያዊ ምናም ሎየር ጋር ሄዳለሁ ተክሊጋ ምናም ብዬ ተዘጋጅቻለሁ ምንድነው ስላት አይ አለቃዬ ፕሮሞሽናል ሰጠችኝም ምናምን ምናም በቃ አሁን ኢትዮጵያ ያለውን ጦርነት አላየሽም እንዴ አልኳት አዎ ሰው ተፈናቅሎ ምናምን ጫካ ሲገደል አላየሽም ወይ አዎ ያንቺ አሁን ችግርና የዛ ችግር እነዛም ሰው አንቺም ሰው ምንድነው የሚለያችሁ ስለ እንዴ መለስ ማለት ጀመረች ለምን ምስጋና ግራቲቲዩድ በየቀኑ ማመስገን ካልቻለን ህይወታችንን ሜሳፕ ነው የሚሆነው በትንሽ ነገር መደሰት መቻል አለብን ጀስት ሬንዴቡ ሂደን አበሻ ሬስቶራንቶች ሂደን ኮፊ በመጠጣት ብቻ መደሰት መቻል አለብን and most importantly as youth who are most likely raised by people who are needing these services it's important for us to be involved so that we are able to understand what our parents and what our fellow community members are going through and to understand the struggle and sacrifice that they went through This type of activism within our community allows us to grow together and strengthen ourselves and our self-sufficiency as a whole. Whether young, old, poor, rich, first generation or otherwise, any help allows this organization to reach more and more people and bring awareness to the challenges that immigrants face. Thank you for all your support and donations we have already received, and thank you for coming to this event.